ጊዜ ይበራል ህይወትም ይቀጥላል ወጣትነትና ህይወትን የመጋፈት ችሎታም አብሮት ይሄዳል ምናልባትም አንዳንዶች መጠለያ ቦታቸውን በጭንቀት እየኖሩበት እናያለን ብቸኛ የሚረዳው የሌለውና እንዴትም ልጅ ድጋፍ የሌለው ይሆናል ልክ እንደረዛቅና ባለቤቱ በዓለም ከሚገኙ 14% አዛውንቶች ሁለቱ ናቸው። السلام عليكم وعليكم السلام እንዴት ነው? እንኳን ደህና መጣ። አላህ ይባርክዎት። ምን ልርዳ? መጣጋት ይችላል? አዎ ግባ። ቤት ማሞቂያ ተገዙኛላችሁ? አይ والله የለን። የቤት ኪራይ ራሱ መክፈል አልቻለም። ና እንዴት እንደምንኖር ተመልከት። ጣራው ውሃ ያፈሳል። ጣራው ውሃ ያፈሰሰ ነው። والله ብርድ ልብስ እንኳን የለን። ትንሽዬ ማሞቂያ አለች። ግን መብራት እንዳይቆጠር ፈራ። አጎቴ እነዚህ ሽጨ ይሄዳል። ይቅርታ والله አንችልም። ቅናሽ አድርግላችኋለሁ እኮ። والله ምንም የለኝም። አንድ ዲናር እንኳን የለኝም። የቤት ክሬን እንኳን መክፈል አልቻልኩ። አላህ ይድረስልኝ። ወሃና መብራትም አልከፈልኩ። ና ተመልከት። ቤታችንን ጣራው ያፈሰሰ ነው። ናናዩ። ና እንድታምነኝ ራስህ ይው። አላህ ይድረስላችሁ። ና ተመልከት። ሚያፈሰውን ጣራው። ማሞቂያውንም አንጠቀሙ። ቆይ ምን እንደምንበላ ላሳየ መጣው። والله بالله ችሮታ ነው የምንኖረው። ሰዎች ይረዱን ነበር በየወሩ። የጦረታም እናገኝ ነበር። ግን ቆመ። አሁን ምንም የገቢ ምንጭ የለንም። والله اي ይሄን ከቆሻሻ መጣያ ነው ያመጣሁት። ከቆሻሻ ውስጥ አው والله والله አው በአላህ ምላለው ከቆሻሻው ጥተን አጥበን እንበላዋለን። አጎቴ እኮ ብላሽ ነው። ምን እናርግ ታዲያ? ምግብ መግዣ የለንም። የቤት ክራይም አልከፈልንም። የቤቱ ባለቤት እስር ቤት ሊያስገባን። ምን ያህል አለባችሁ? የ11 ወር አልከፈላችሁ? ባለቤቱ ይመጣና አግሮም ነው ይሄዳል። ምን እናርግ? አቅም የለንም። ከአላህ ውጪ ማንንም የለንም። ይሄን ማሞቂያ ልሸጠው ነበር ያመጣሁት። በቃ እናንተ ወሰዱት። እና መሰግናለን። አይ አያስፈልግም። እናንተ ምግብ መግዣ እንኳን ሳይኖራችሁ እኔ ልሸጠው አልችልም። አላህ ይመንዳ። በቃ የእናንተ ሆነ። አላህ ያቆየ። አላህ ይመንዳ። አላህ ስራህን ይውደድልህ። አሚን። እርሶም ኢንሻአላህ። እኔ አስገባዋለሁ እናቴ። እሺ አክስቴ፣ ሌላ ምን ልረዳችሁ ይችላል? አላህ ይስጥልኝ። ይሄ በቂ ነው ልጄ። እና መሰግናለን። የቤቱን ኪራይ ደግሞ አላህ ያው። እሺ እናቴ፣ ወደ ሌላ ቦታ ብትሄዱ ምን ይመስላችኋል? የተሻለ ቤት ብትገቡስ? ኪራያችንን እኮ መክፈል አልቻልንም። ቤቱን እርጥበት አበላሽቶታል። ለዛ ነው። ምን አሉኝ? አይሰማም። አከራዩ የረዳን ነው። አዎ አላህ ይስጠው። አላህ በረካ ያርገው። 11 ወር ሙሉ ታግሶናል። 11 ወር ሙሉ በኋላ ተሰጡኛላችሁ ብሎ የመብራት ራሱ ከፍሎልናል። የመብራት ምን ያህል አለባችሁ? የመብራት 37 ነው። ሌላም 7 እና 8 ምከፍሉ አለ። እስካሁን ምንም የለንም። እንዳይቆርጡብን ብሎ እሱ ከፈለልን። እናት እቺ ትንሽ ብር ናት። ከቤቱ ጋር መገላገል ብቻ ነበር እኮ የምፈልገው። እሺ እናቴ፣ አንዴ ስሚ። ያለፈው ወር ኪራይ በሙሉ ይከፈላል። ያ ረብ ረህመተህ እኮ ጌታዬ። አልሐምዱሊላህ። ብንችል ኖሮ እንቀይር ነበር። ትቀይራላችሁ አጎቴ? ይሄው ዲናር። እሺ ከትንሽ ልጃችሁ ጋር ባንድ ነገር እንስማማ። እሺ ልጄ፣ የፈለከውን እናደርጋለን። አሁን የቤት ክራይና የመብራት ዕዳችሁን ከፍላችሁ ወደ ሌላ ቤት ትሄዳላችሁ። ያ አላህ። አንድ ሰው ይመጣና ወደ አዲስ ቤት ይወስዳችኋል። ከዛ የመብራትም የውሃም አትከፍሉም። ያ አላህ፣ አንተ ከጀነት ነው የተላከው። አላህ አዛኝ ነው። والله አላህ ያቆይሽ እናቴ። አላህ ኸይር ነገር ይመንዳህ። ይሄን አላህ ይጠብቅህ። አላህ ያቆይሽ እናቴ። والله الله لن يلقوهل يونا جيزي عند سو اندي بلوي نبر بسوچ محل بغونت هاون من دالن ديامونو مكنياتكم علي اونت نو
በቃ ቤት ተቀምጠን እንሰግዳለን፣ ዱዓ እናደርጋለን፣ ቁርአንም እንቀራለን። ይኸው አላህም የዱዓችንን መልስ ሰጠን። ወላሂ እንደውም ከትንሽ ሰዓት በፊት ዱዓ ሳደርግ ነበር። ለምን ካልክ አላህ የእኛን ነገር እንዲያስተካክል። ይኸው አላህም መልስ ሰጠ። ጌታዬ ዱዓችሁን ተቀበላችሁ። እሺ እናቴ፣ አንድ ሌላ አማራጭ አለኝ። ምንድን ነው እሱ? አዲሱ ቤታችሁ ከገባችሁ በኋላ በየወሩ የጦሮታ ብር ትቀበላላችሁ። እናቴ አላህ ያቆይሽ። ኦ ወላሂ ተመስገን። ምን ላርግልህ የኔ ልጅ? ና ልሳምህ። ልጄ እኮ ነህ። እሺ አሁን ወደ እኔ ሀገር ብትሄዱ ምን ይመስላችኋል? በምን እድላችን የኔ ልጅ? ከዛ ወደ ዑምራ መሄድ እንችላለን። ደስ ይለኛል። አላህ ጥሩ ነገሮችን ይመንዳ። ከዚህ በፊት ዑምራ ሄዳችሁ ታውቃላችሁ እንዴ? አይ አንድም ጊዜ። አንዴም። እሺ ኢንሻአላህ ከአጎቴ ጋር ትሄዳለህ። ኢንሻአላህ ኢንሻአላህ። በጣም አመሰግናለሁ። አላህ ይጠብቅህ፣ አስደስተኸኛል። አጎቴ ትወጣላችሁ። ወላሂ ዛሬ ወደ አዲሱ ቤት ትሄዳላችሁ። እቃችሁን ብቻ ሰብስቡ ያ ረቢ። ከዛ አዲስ የቤት እቃ አብራችሁ ሄዳችሁ ትመርጣላችሁ። አመሰግናለሁ የኔ ውድ ልጅ። አመሰግናለሁ እናቴ። እባክህ ይቅርብልኝ፣ አንዴ ጉልበትህን ልስጥ። አያስፈልግም እናቴ። ግንባርሽ ልሳምሽ? ደስተኛ አድርገህኛል። አመሰግናለሁ አጎቴ። እዳው ስለ